ማንም ሰው በህይወታችሁ የሰሞኑ ሁኔታ እግዚአብሔር እንደሚወዳችሁና እንደሚጠላችሁ ሲነግራችሁ የሃይማኖት ትምህርት ነው። ሌላ እምነት ነው የቀረን አንድ ነገር ነው እንጂ ሌላ እምነት ነው። ማንም ሰው በሰሞኑ ሁኔታ ተነስተው ጥሩ ስታረግ ዋው ጎድ ላቭስ ዩ የሆነ ክፉ ነገር ስታረግ እግዚአብሔር ይጠላሃል የሚል ሰው እግዚአብሔር ላንተ ያለውን ፍቅሩን የገለጠበት ቦታ የሰሞኑ ያንተ ሁኔታ ሳይሆን የዛሬ 2000 ዓመት በተወካዮቻችን አማካይነት ሁላችንም ይሰቀል ብለን የጮህንበት እነዛ ሰዎች ላይ እንዳትፈርዱ አደረ። ምን አይነት ሰዎች ናቸው አትበል። የማን ተወካይ ናቸው? የእያንዳንድ ተወካይ ናቸው። የዛን ቀን ያልተወከለ ሰው የለም። እዚህ ውስጥ ሁላችንን ሞክለው ነው የጮህ ሰዎች። እኔ እናንተ ምዛው ብንኖር ምናደርገውን ነገር ነው ያደረጉት። ምናልባት ልንከፋ ምን ይችላል? ምናልባት ከነሱ ልንብስም ምና እነሱ እንኳን ትንሽ አይሁዳዊ ናቸው እንደው ዳይሬክት አይገድሉም በተዘዋዋሪ ያስገድላሉ እንጂ እኛ ግን በቁሙ ሳይሆን ዘቅዘቀን ልንሰቅለውሉ እንችላለን። አይደለን? ችሎታው እንዳለን አሳይተናል። ልንከፋ እንችላለን። እውነቱ አይሁድ እኮ ዳይሬክት አይገድሉም ያስገድላሉ ሲባል እኛ በህጋችን እንደዚህ አይነት ሰው ሊገደል ይገባዋል ግን ሰንበት ነው አንረክስም እናንተ ግደሉት። ጳውሎስ አይታል ፈሪሳዊ እስጢፋኖስን ሲወግሩ ምን ያደርግ ነበር? የወጋሪዎቹን ልብስ ይጠብቃል። በሉት ግደሉት። ለምን አንተ ለምን አትገልም? እኔ ፈሪሳዊ ነኝ፣ እኔ ሰው አልገርልም። ግደሉት፣ ልብሳችሁን ጠብቅላቸው። ድንጋይ ያስመጣላችኋለሁ፣ እናንተ ወገሩት። እነዚህ በባላገዶቹ አሁን ያላቅም፣ ያን ጊዜ ግን ወንዶቹ ጴንጤዎች በጋ ያርዱ፣ ዶሮ ያርዱ። ለምንድን ነው አልኩኝ? ክርስቲያን ናቸው። እግዚአብሔር አይደለ እንደ ብሉት ዘልዝሉት ያለው? እቱም ልዩ ነው፣ እግዚአብሔሩም ይለያል። በጋ ያርዱም ነበር ኔሳቅ እና ምን ያደርጋል መሰላችሁ? ኦርቶዶክስ ያስጠራል። አባወራው ኦርቶዶክስ ዶሮ ያርድ። ምን ነው በጌታ አየ ሰው ማኖ እያስነካ ያኛው ሌላ ሃይማኖት ያለውን ያሳርዳል። እሱ ድሮም የጠፋ ነው አጥያተኛ ነው ብሎ ይሄ ግን ጻድቅ ነው ያሳርዳል ብላ ብሎ ግን አይጠራም ሙሉን። አይቤንቴ እንዴ እኮ ብዙ ነገር አለ። እሺ እና በዛን ቀን የማን ልብ ተገለጠ? የእግዚአብሔር ልብ። አትጠራጠር። እግዚአብሔር ማታ ጸልይ በቃ ጥላኝ ብለው መጀመሪያ የሚወደደ ውደደኝ ብለው ሆኖ እንዴ ጸልየ ነው እንዴ? እንዴት ነው ወደደ? እንዲሁ አንተ በጎም ክፉ ማድረግ ሳትችል በኃጢአት ምን ሆነሳለ? ሙት ማለት ምንድን ነው? ሙት ማለት እኮ እሺ በጎ ስራ ብትለው ማይሰራ፣ ኧረ ሞክር ብትለው ማይሞክር። በኃጢአት ሙት ሆነሳለ እግዚአብሔር በልጁ ሞት ታረቀ። በዚህ እግዚአብሔር ለራሱ ያለውን ለኛ ያለውን ምን ፍቅር ያስረዳል። እዚህ ቤት በሰሞኑ ሁኔታው ቸርች ስለመጣ ባይብል ስላጠና እግዚአብሔር ይወደኛል ብሎ የሚያስብ ሰው ካለ እምነቱን ማስተካከል። የወንጌል ሃይማኖት አይደለም ይሄ። በሌሎች እምነቶች በቡዲስት በምናምንስት በኮንፊሽያኒዝም በካቶሊሲዝም በሙስሊም ምናምን ውስጥ ያለ በጎ ያደረገውን ፈጣሪ ወደዋል። በየትኛውም የጳውሎስ ትምህርቶች ውስጥ እግዚአብሔር ለእኛ ፍቅሩን የገለጠው በእኛ የሰሞኑ ሁኔታ ሳይሆን ትላንትም ዛሬም ለዘላለም በማይለዋወጠው በክርስቶስ ላይ ነው። መሰረት የተደረገው በክርስቶስ ላይ ነው። አንተ ትለወጣለህ፣ ትሞቃለህ፣ ትበርዳለህ። የተወደድክበት መወደድ ግን የተመሰረተው ክርስቶስ ላይ ነው። ክርስቶስ ደግሞ ትናንትም ዛሬም እስከ ለዘላለም ያው በአንተ የመንፈሳዊ ህይወት ቴምፕሬቸር ላይ አይደለም። ወደ ላይ እንዱ ስትግል እግዚአብሔር ሁ አይ ላቭ ዩ ብሎ አያምንህም። ስትወርድ ደግሞ ትሽ አንተን ብሎ ሰው ብሎ እግዚአብሔር በአንተ ተስፋ አይቆርጥም። ሲጀመር የተቀበለ በክርስቶስ ነው፣ የወደደ በክርስቶስ ነው። እና ጳውሎስ ምን አለ? ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት፣ መላእክት ቢሆኑ፣ ስልጣናት ወዘተ ቢሆኑ እግዚአብሔር በክርስቶስ ኢየሱስ ለእኛ ካለው ፍቅር በማን በኩል? በክርስቶስ ኢየሱስ ለእኛ ካለው ፍቅር እንዳይለየን ተረድቻለሁ። በቃ አይለየን። ኃይላት፣ ከፍታ፣ ዝቅታ ምናምን እነዚህ ሁሉ ኃይላት እኔና እግዚአብሔርን ለማጣላት መዋሸት ያስፈልጋቸዋል? በቂ ምክንያት ያጣሉ? ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት ቢሆን ማን እንደሆነ አላውቅም፣ መልአክ ቢሆን እንኳን አለ እነዚህ ሁሉ ተባብረው
እግዚአብሔር በክርስቶስ ላይ በተመሰረተ ፍቅር ባይወደን በእኛ ሁኔታ ላይ ተመስርቶ ቢሆን ይወደደን። እነዚህ ኃይላት እኛና እግዚአብሔርን ለማላየት በቂ መረጃ ይኖራቸዋል? አይኖራቸው? እኛን በእግዚአብሔር ፊት ለመክሰስ መዋሸት ያስፈልጋል? ሰይጣን ራሱ ምንም ይውሸት አባት ቢሆን እናንተን ለመክሰስ ውሸት መፍጠር አለበት? በቂ ዶክመንት የለውም? ማን ላይ ብቻ ነው መዋሸት የሚችለው? ኢየሱስ ላይ መዋሸት ይችላል። ምክንያቱም ያሰት ምስክር የተፈለገው ለሱ ነው። አንተን በእግዚአብሔር ፊት ለመክሰስ ያሰት ምስክር ያስፈልጋል? አንተ ራስ በቂ ምስክር አንተንም? ምስክር ሲባል አቤት ራስህ ነው የምትመጣው? ራስህ ሰይጣን የውሸት አባት ውሸታም ሆኖ በደንብ የተገለጠው ኢየሱስን እንደዚህ ነው ብሎ ሲሰድበው እዛው እሱ ድሮም የውሸት አባት ነው አለ ኢየሱስ። ኢየሱስን መጨረሻም ደግሞ የሐሰት ምስክሮችን ሁሉ አሰባስቡበት ኢየሱስን ለመክሰስ ሲወጣ ግን ይሄን ሁሉ ውሸት ፈጥሮ ምስክሮቹ ይጋጩ ነበር እርስ በርስ። ያንን ጠቅሰ ሰይጣን እኔ ላይ ቢዋሽም አትበል፣ አንተ ላይ መዋሸት አያስፈልግም። ብዙ ዶሴ አለ ብዙ ምን እጀሱ ላንችንም ሁላችንንም ባናቅ ራሳችንን እናውቃለን። ዶክመንታል ማንም ሰው ሃሌሉያ ራማንዳና ማስምናን ቢል ሰይጣን ዶክመንታል። ለምንድን ነው ታዲያ ማይከሰን ሲባል እንደ ብሉይ ኪዳን እንደ ዮቤዶ ማይከሰን እንደ ኢያሱ ዮዶ ማይከሰን ሲባል በአዲስ ኪዳን ቀድሞ የገባ ጠበቃ አለ። በቃ ጠበቃ እንዳለ ሲያውቅ ፋይሉን ይዞ ቀረ። እግዚአብሔር ጋር መክሰስ እንደማይችል ያውቃል። ፍቅሩን መቀያየር እንደ ለምን ኃይላት ከፍታ ልዩ ፍጥረት መልአክ ምናምን ቢሆን እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅር ሊለዩን እንደማይችል ተረድቻለሁ። ታዲያ ፋይሉ ምን ይሰራለታል? ፋይሉን ይዞ ይመጣው እግዚአብሔር ጋር አይደለም። ጠበቃ እንዳለ ሲያውቅ ጠበቃውን እንደማይችል ያውቃል። ጠበቃው ደግሞ አይዋሽም። ጠበቃ አይዋሽም ማለት አንተን ከቨር ለማድረግ እረ ዳዊት ኃጢአት አልሰራም አይልም። ኢየሱስ እዛ በጥብቅና ሲቆም ሰይጣን ኃጢአት ሰርቷል ብሎ መክሰስ ቢችል ኖሮ እግዚአብሔርም ሰርቷል እንደ ዳዊት ሲል ኢየሱስ እረ ምንም አልሰራም አይል። ግጥም አርጎ ሰርቷል በደንብ ነው። ግን እኔ ለዚህ ለሰራው በደል የሚሆን ደምዣለሁ ብሎ ያሳያል። ኦኬ ስለዚህ ኦይ ይሄ ደም የትኛውንም ሰይጣን ያዘውን ዶሲ ዶጋመድ ማድረግ ይችላል። ትልቁ ነገር ይሄ ለዚህ ሰይጣን ምን ያረጋል? እዛ ከሄደ ፋይሉ ዶጋመድ ነው የሚሆነው። አብጋም አይደርስም ሲጀመር። ስለዚህ ምንድን ነው ያደረጉ? ዶሲውን ይዞ ወደ አንተ ነው የሚመጣው። ወደ አንብበው ይላል ምን? ከዛም ትላል እኔ እኮ አረባ እኔ እኮ ሰው አይደለሁ በኢየሱስ እርጌታ አፌን ዝጋው እረ አይኔን ሸፍነው እረ ጆሮዬን እግዚአብሔር ጆሮን ደፍኖ አይንን ትብሎ ዱዳ ካደረገ ቸርች ሁሉ ምን አይነት ሰው ነው? የሚያሰናክ ልጅ ቆርጠ ጣላት ይላል። እረ አይነን አውጥተ ጣላት ይላል። ይህን ሁሉ ጎልጉሎ ቢያወጣብ ቸርቹ ምን ሊሆን? እግዚአብሔር በማን ነው የተቀበለ? በክርስቶስ። አንተ እንዲና እንዲ አንድ ሰሞን ሞቅ ነው ሞቅ ስትል እንኳን እግዚአብሔር ቸርችማ አታምንም አናምንም እኮ። ሞቅ ሲል ሰሞኑን ጸሎት ላይ ምናምን ፕሮግራም ላይ ቢዚ ሲሆን አናምን አናምን ማንን አናምን። ያዝልቅልህ ነው የመጀመሪያ ምኞታችን። ያዝልቅል ያለ ምክንያት ወደ በምክንያት አጠላም ለምረት ስፍር መለኪያ የለውም። ያንተ ፍቅር መነሻው ከራስ የመውደድ ልብ የማያልቅብህ የኔ ጌታ እምነት ነው ምክንያት ወደ። ኦኬ ሰው ለምንድን ነው ተፋቅሮ ተጋብቶ እብድ ብሎ ከዛ በኋላ ቱቱ ተብሎት የተለያየ? ቀለበታቸውን በፖስታ ይላኩት ለምን? መጀመሪያም ሲዋደዱ በምክንያት እንዲዋደዱ ያደረገ እንዲፋቀሩ ያደረገ እኔ ካንቺ ወዲህ እኔ አንተ ለእኔ ኢየሱሴ ነህ እስኪሉ ድረስ የተፋቀሩበት ነገር በምክንያት ነው። በምክንያት ስለተፋቀሩ ያ ምክንያት አይዘልቅም አይሟላም። የሚያስተውል ወንድ ደግሞ በዛ ላይ ከሌለ ችግር ይፈጠራል። ስለዚህ ብዙ አይፈረድም። የትኛውም ብልሽት ላይ መጀመሪያው ችግር ወንዱ ጋር ያለ ይመስለኛል። በእኔ መጽሐፌን ሳነብ እዛ ጋር ነው ያለው። ምክንያት ስለነበረው ምክንያቱም ማያዛልቅ ሲሆን
ይለያያሉ። እግዚአብሔር ግን ምክንያት ሳይሆን ያለው ማንነት ነው ያለው። በማን ይወደደን? ምክንያትስ? ምንም ምክንያት እንዲሁ ወዶናል። እንዴት? ምክንያት ሪዝን ሲባል እንዲሁ። ግን በማን? አንድያ ልጁን እስኪሰጥ በክርስቶስ ኢየሱስ ወዶናል። ስለዚህ ሊጣላን አይችል። ማታ ገባና ተንበርክከ ጸልይ፣ እግዚአብሔር ሆይ እኔ እንዲሁም እንድትወደኝ አልፈልግም በል። ከዛ እግዚአብሔር እውነትህን ነው እንዲሁም ጠላው የሚል ይመስላል አይደል?